ሰላም ሰላም እንዴት ናችሁ? የAWA ቻር ትሬነር ኤንድ ሰፕላይ ካምፓኒ የዩቲዩብ ቻናል ነው። በዚህ ቻናል ኦንላይን የሚወጡ ስራዎችን እንዴት አፕላይ ማድረግ እንደምትችሉ፣ ቴክኖሎጂን እንዴት መጠቀም እንደምትችሉ፣ ኮምፒውተር ስኪላችሁን እንዴት ማዳበር እንደምትችሉ፣ ኤሌክትሪካል ኢንስታሌሽን ትሬኒንጎችን እንዴት ማለቴ ኤሌክትሪካል ኢንስታሌሽን ትሬኒንጎችን እንዴት ባጭሩ መከታተል እንደምትችሉ እና ኦንላይን ቢዝነሶችን እንዴት እንደምትሰሩ እንዲሁም ሌሎች አዳዲስ መረጃዎችን ትምህርታዊ መረጃዎችን ማለት የምንለቅበት ዩቲዩብ ቻናል ነው። ስለዚህ ይህ ቻናል ለብዙ ሰው ተደራሽ ሆን ዘንድ ወይም ለጓደኞቻችሁ የደረሳቸው ዘንድ ሼር፣ ላይክ እና ሰብስክራይብ በማድረግ እንዲሁም የኖቲፊኬሽን አይከኑን ታፕ በማድረግ አዳዲስ ቪዲዮዎችን ይደርሷችሁ አድርጉ። ለዛሬ ይዤላችሁ የመጣሁት ኦንላይን የወጡ ስራዎችን እንዴት አፕላይ ማድረግ እንደምትችሉ ነው። ያው እንደሚታወቀው በዚህ ሰዓት ብዙ ስራዎች የሚወጡት ኦንላይን ነው። ኦንላይን ሲወጡ ደግሞ እነዚህን ስራዎች አፕላይ ለማድረግ ኢንተርኔት ቤት ትሄዳላችሁ። ኢንተርኔት ቤት ስትሄዱ ደግሞ ክፍያ ይጠይቋቸዋል። በዛ ላይ ስለ ስራው ካላቸው አንጻር ስራውን በትክክል አፕላይ ላይ ያደርጉላችሁ ይችላሉ። በዛም ምክንያት ስራው ላይ ሳትመረጡ ትቀራላችሁ ማለት ነው። ስለዚህ ይህን ችግር ለመፍታት በየቀኑ ለሚወጡ ስራዎች ቪዲዮዎችን እየሰራን እንለቃለን። እናንተ የሚጠበቅባችሁ ይህን ቻናል መከታተል፣ ሼር እና ሰብስክራይብ ማድረግ እንዲሁም ኖቲፊኬሽን ምልክቷን መንካት ብቻ ነው። ስለዚህ ዛሬ በኦንላይን የወጣ ስራ አለ። ዲቨሎፕመንት ባንክ ኦፍ ኢትዮጵያ ላይ በኢንጂነሪንግ ዘርፍ በ05 ኦንላይን የወጣ ስራ ነው። እሱን ስራ እንዴት በትክክል አፕላይ ማድረግ እንደምትችሉ እስከ መጨረሻው አሳያችኋለሁ። ከዛ በፊት ግን ሰብስክራይብ ምልክቷን አንዴ ታፕ አድርጉ፣ ከዛ ኖቲፊኬሽን አይከኗን ክሊክ አድርጉ። ዜም ቀጣይ የሚወጡ አዳዲስ ቪዲዮዎች ይደርሷችኋል ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ እንሄዳለን። እስከ መጨረሻው እዩት። ቪዲዮን እስከ መጨረሻው ካያችሁ በኋላ ስራውን በራሳችሁ በትክክል አፕላይ ማድረግ ትችላላችሁ ያለምንም ክፍያ፣ እንዲሁም ሙሉ ኳሊፊኬሽናችሁን በፈለጋችሁት መሰረት እየጻፋችሁ ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ እንሄዳለን። ቪዲዮ እስከ መጨረሻው ተከታተሉ።
Thank you.